كرامي كساتاتين كتولال بشاي ساتاتين لا ينوه يا من الجينيو زاري بشاي ساتاتين يموزيك أسوي هنون ميكائيل هايلون ويم ميكي جانون قبل نكون بسلامة تعالى خدنا متمكي ندي تعالى دينا زاري مسكن زوجيات الجينيو يا أمي يسرباري يسرباري كان ندور له كان كان يتعني هذا الميك يلليت راس لونه مسرباري باري رجال عندني كان كان يسرانه عندني لليت يسرانه يهولتون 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 يكوان كان depends it depends بزانة بزى بالأول ميجر مني كوي لليت سرا مالت ما بريو تعلى لجعلى سوات كامل لج بعد تدارنا نديسنو تدار هيوتنا يلا ليك سرا مش مش متجنن كبار نو بتاع تلقو تشالنج سو نو بني سراست at least بني بتشا سام ليلو تشم غادين اسو بالانس مارك نو وان نو جوات كبار نو كبارو كبارو سراسو كن ارغطانيا هوني منغرش 80 በመቶ አይሳካ አይሳካ 80 በመቶ ማለት ትልቅ ቁጥር ነው በጣም ትልቅ ቁጥር ነው አዎ ስኳር ይቀር አዎ እሺ አይደል እሺ ጀርመን ብዙ ዘጠቀማህ ኪላ አድርክ ስኳር እሺ ስኳር በሰሱ አዎ ሁለት ይበቃል እሺ ስኳር በሰሱ ነው ዛሬ ብርክታይትን ሻይ ነው እንጠጣው እስቲ ቀመሱ እስቲ ሙያሽ ይታያል ዛሬ አ የጸጊ ሻይ ያው ታውቂው እና ተወዳጅ ታውቂ እና ተደናቂው ነው ሆኖ አልፏል አ ጎሽ እሺ እሺ አመሰግናለሁ ታይት ሻይሽን ከተጣን በኋላ እንግዲህ ቀምሰን አጥማችሁ አዎ አዎ እንዴት ነው ደርሰሻል ወይኔ አይስከል ነው አይስከል ቆንቋ ወደኔ ለቀን ማሻሽላለሁ አይ ሄጦ ሸጋ አሪፍ ነሽ አሪፍ ነው ሚኪ እንግዲህ ያንተን ስራ ስናይ አንዳንድ ሰዎች ወይም በተለያየ ሙያ ውስጥ ያሉ አንዳንድ ሰዎች ከድሚያቸው ከፍ ያለ ማንነትን ከድሚያቸው ከፍ ያለ ታዋቂነትን ከድሚያቸው ከፍ ያለ ስራን ይሰራሉ ከነዛ ጋር የምትመደብ ይመስለኛል ይሄን ብዙዎች ይስማማሉ ይሄን ማስባለሁ ምናልባት መልካም ነገር ስንሰራ ወይም ጥሩም ነገር ልንሰራ እንችል ይሆናል ለራሳችን ብዙ ላይ ታውቀን ይችላል ይሆናል ገና ነኝ የሚለው ነገር ስለሚኖር ግን ደግሞ ያው አንዳንድ የፈራጁም ተመልካች ማድናቂም በዛ ያንን የምትሰራውን ስራ የሚመለከተልህ ወይም የሚቀበለው ሰው ስለሆነ ከዚያ ጋር ተመደባለ በያስባለሁ ያንተን ሐሳብ እስኪ ልስማ ያው እንግዲህ እኔ ገና ነኝ ባይ ነኝ በቀጥታ ብዙ ስራ መስራት የሚቻልበት ብዙ ነገር አለ ገና ያልተነካ ነገር አለ ብያምናለሁ ግን ያው ከልጅነቴ ነው የጀመርኩት ስለዚህ ትንሽ ጊዜ ወደ ጨዋታው ምናምን ከመሄድ ይልቅ ወደ ስራ ላይ ስለነበርኩ ፕሮባብሊ ለዛ ይሆናል በርካታ ስራዎችን ያገኘሁት ግን ገና አላለቀም አላለቀም ጋር ጨረስኩ አዎ በሂደት ላይ ሚኪ ስነቱ በጣም ብዙ ነገር የሚሰራው ሚኪ ያቀናባሪ ነው የሙዚቃ መሳሪያዎች ሁሉንም የሙዚቃ መሳሪያዎች ይጮታል ግን ራሱን ገና እንዳልሰራ ሰው ስለሚያደርግ ነው እንጂ ሁላችንም እንወደው እናቀም ሚኪ ጃ ነው ከጠቅሰን በጃና ባንድም እናቀሃለን አሁንም ደግሞ በቅንብሩ ላይ በተለይ በጣም የሚገራረሙ ጥሩ ጥሩ ስራዎች እየሰራህ ነውና እስቲ እንደው ካል ወደ ልጅነት እንመለስና ቀደም ስታነሳ ስለነበረ በጣም ልጅ ያለ በጣም ሙዚቃ ተወድ ነበርና ባንዶች ለማየት እንደው በጣም ረጅም መንገድ ተሄድ ነበር ነገር ሰምታል ወደነገር ነገር በጣም ረጅም መንገድ ሄድና ባንዱንም ሳይዩ ይመሽበታል ሳይመለሳል ጥሩ አርጋ ጥምታለች አብራ ደጎጀን ስለታይ ነገር ነው ያን እስኪ እንስማ ያ የልጅነት ፍቅር ነው ወይ አሁን ድረስ እንደዚህ ጠንክረ እንድትሰራ ያረገ በጣም ለሙያው እንትን አይልምና አትተኛ ለሊትም ሰራለ ቀንም ሰራለ ሲትንሽ ወደ ልጅነትክ መለስ አድርገና ስለ ሙዚቃ ፍቅር ነው አንድ ሰው እድለኛ ነው ብዬ የምገምተው በዚች ምድር ላይ እስከመጣረስ የሚፈልገውን ነገር በሚፈልገው አይነት መንገድ አግኝቶ መስራት የሚፈልገውን በተለይ ሰርቶ አሁን ለምሳሌ ለመኖር ብሎ መስራት አለ አይደል ለመስራት ብሎ መኖር ደግሞ የሚባል ነገር አለ ሶ አሁን ለመስራት ብለ ስትኖር ማለት በጣም ፍቅር አለ ማለት ነው ለምትሰራው ነገር ጧት ስትነሳ እዛ ገብተ ለም ጉጉት አለ ሶ ከልጅነት ጀምሮ እኔ ሙዚቃ ውስጥ ነኝ ሙዚቃ በጣም ወዳለው early age ላይ ነው
ሪኮግናይዝ የተደረገው ቤተሰብ ያደረገው ያቅም ጉዳይ ካልሆነ በስተቀር ብዙ መንገድ የሚሄድም possibilities የማሟላት እንትን ይቻላል አሁን ይቻል ነበር ማለት ነው ግን በነበረውም እንኳን በነበረው ነገር ግን continuously ሰጥቻለሁኝ ትምህርት ቤት ውስጥ ነበር የተጀመረው የትምህርት ቤት ነበር ትምህርት ቤት ውስጥ ብቻ ሳይሆን ቤተክርስቲያን ውስጥ ነው ከዛ ባለፈ ያው ትምህርት ቤትም እንቅስቃሴዎች ምናምን አደረግ ነበር በርታ የሚለው ግን በጣም focused ሆኜ በተለይ ጊታር ላይ የነበረውን ግን ትንሽ recognition 12 አመት 13 አመት 11 12 13 ዛይሪያ ላይ ያው መለየት በደንብ ከጀመርኩበት ጊዜ ጀምሮ ሙዚቃ መስማት ኢሚቴት ማድረግ ትምህርት ቤት የለም ስለዚህ ሙዚቃዎቹን በመስማት ከዛ ኢሚቴት ለማድረግ በመሞከር ትምህርት ቤት ውስጥም የተወሰነ እንቅስቃሴ አድርጋለሁ ይያለው ግን ያው እንግዲህ የምትወደው ነገር ሲሆን ማትከፍለው መስዋዕትነት የለም የምትከፍለው መስዋዕትነት ብዙም ፊል አታረገው አንተ ላይ ሰው ከውጪ ሲመለከት እየተጎዳ ይመስላል ግን ፊል አታረገው ምሱ ፈተና ሚስስ ከማድረግ ደርሻለሁ የትምህርት ቤት ፈተና አዎ ስንተኛ ክፍል ሆነን ስንተኛ ክፍል ዘጠነኛ ክፍል ስምንተኛ ክፍል ለሙዚቃ ቤት ፈተናዎችን ሚስ ማድረግበት ታይም ነበር እሺ ባንዲ ለማየት ነው አዎ ከእንቆሶ ነበር በግር እሺ በጣም አጋጣሚዎቹ እንደውም ከኛ ሰፈራችን ከሆነ ጊዜ በኋላ አስኮ የሚባል ሰፈር እዛ ነበርና አንዳንድ ጊዜ ያው ለሚሰጥ የትራንስፖርት ሂሳብ አለ ያቺ ትራንስፖርት ሂሳብ አትበቃ መሄድ ለምትፈልግበት ቦታ ስለዚህ ታክሲ ተበነበረ ሰው ተመድቦ ነው የሚገጨ ስለዚህ እሷን ለማብቃቃት ስትል ተዘላታል አይደል ለማብቃቃት ስትል የተወሰነውን በግር ሶ ላኪሊ ቤተሰቦች ጥሩ ጥሩ ትምህርት ቤቶች ውስጥ ነው ያስተማሩ መስዋዕትነት ከፍለዋል እኔ በጣም እና እንደዛ ሆኖ ግን ዱርዬ ነበርኩ ስለዚህ ከዛ ከትምህርት ቤት ይልቅ የሆነ ሰዓት በተለይ ዘጠነኛ ክፍል አካባቢ ካቴድራል ነበር የምማረው ኦኬ ደታ ካቶሊክ ካቴድራል እዛ ከመሄድ ይልቅ እታጠፍና ቸርቸር ጎዳና በግሬ እሺ ቆሾ ከሳምታይምስ ብላ ከዛው ካስኮራ ካስኮራ ስከታለ አመጣም እስከ ዊንጌት መጥቼ ከዊንጌት ፒያሳ ድረስ በግሬ እሺ ከዛር ላይ በታች ወረታች በግሬ ደረጃ ሄድና ማሪ ብራዘርስ እነሱ ለማየት በጣም ነበር መወዳቸው እዛ ሄጄ ትሬኒንግ ሲያርጉ ማለት ነው ትሬኒንግ ሲያርጉ ለማየት ገነት ሆቴል ውስጥ የስዊት ባንድ ባለቤት አቶ በየነ የሚባል ነበር ሳውንድ ሲስተም እንደዚህ ሬንታል ማለት ይሰራል አት ዘ ሴም ታይም ባንድም እንትን ያርግ ነበር እና ኪሮይል እዛ ነበር የሚሰሩት እነሱ ሲያጠኑ ለማየት በቃ ባለ በሌለ ኃይል ለመሄድ ሞክር ነበር ማጆሪቲ ኦፍ ዘ ታይም በዮ በሆነ አጋጣሚ ደግሞ የቸርች ጓደኞቼ ጋር ደግሞ እሱ ጋራ የመግባት መድላ ጋጥሞን ነበር ሌሎች ጓደኞቼም አሉ እንደዚህ ፓሽኔት የሆኑ ሙዚቀኞች ነበሩ ሶ ከነሱ ጋር ሆነን እዛ ነክሮል በሌሉ ቀን እሺ መሰረይ ሰጠን ነበር ዝም ብለን ቁጭ ብለን ስንጫወተው ነበር እንዴ እነሱ ሊማምዱበትን ጋር ያውቁታል አዴ አና አቃሎ እየቀር እነሱ እንደውም አይደሉም ምን አይነኝ ብቻዬን ዩዥዋሊ በዛ ሰዓት መመጣይ ነበር ወይም ካንደኛው ጓደኛ ዳንኤል የሚባል አንድ ሌላ ጓደኛ ነበርን ከሱ ጋር ነበር መጣይ ነበር ስናገኛቸው እናገኛቸዋለን ካላገኘናቸው ያው በግራችን ተመልሰን እንቆሳለን ማለት እንቆሳለን ደስ ይላል ታዲያ ያንኔ ጀመረች ያንኔ ይጠራች በቃ ኦልሞስት አሁን በዛ ሰዓት ጊታር ኦሬዲ ያጠናው የነበረበት ሰዓት ነው እንደነገርኩ ኤርሊ ኤጅ ነው ዘጠነኛ ክፍል እንግሊዝ ስንት አመት ይሆናል 9 ምናልባት 15 14 ደዛ ካለ ስለዚህ በዛ ኦሬዲ ጊታር ላይ የተጫወትኩኝ ነበር ድሉን ስናገኝ እየገባን እንጫወታለን ምናምን ምናምን አሪፍ እድሜ ነው አዎ ከዛ ካቴድራል ውስጥም የነች ግሩፕ የሚመስልም ነገር በየተወሰነ ጊዜ ፕሮግራም ሲኖር ምናምን አዛ ላይ ለመጫወት ሞክር ነበር ጓደኞች የነበሩ አኩስቲክ ጊታር የተጫወትኩኝ አብሬያቸው እነሱ ይዘፍናሉ እኔ አኩስቲክ ጊታር እየተጫወትኩ እንደዛ አለ
ያንዛ ሞመንቶች አልፈለው ከሱ ግን የበለጠ ግን ቤተክርስቲያን ውስጥ ጥሩ ሰርቻለሁ። ለመጪው የሚተላለፍ ቋሚ ቅርስ አፍርተው የነገን ውጥኑን እውን የሚያደርግልን በሜትሮፖሊታን ሪል ስቴት። ለበለጠ መረጃ በ0973303030 ይደውሉልን። ሜትሮፖሊታን ሪል ስቴት። ከዛ በኋላ ነው የእንትኑ ታሪክ የሚመጣው ማለት ነው። አዎ ልክ ከሃይስኩል ስጨርስ ሃይስኩል ስጨርስ ምርጫ መጣ። እሺ ኢኮኖሚክስ ዲፓርትመንት ነበር የደረሰኝ። ሶሻል ሳይንስ። ሶሻል ሳይንስ። ያው ሰነፍ ተማሪ አም ኖት ሲንግ ኖ ኦፌንስ ያ ወደ ተማሪ መቀጠል አልፈለኩም። በቃ ወደዛ መሄድ አልፈለኩኝም ነበር። እኔ የሳይንስ ኢንትረስት አልነበረኝም አት ኦል። ሶ ሶሻል ሳይንስ ይቀላል። ሶሻል ሳይንስ ውስጥ ገባው በሚለው ማለት ነው። በሚላ ከዛ ሰርፕራይዝ ሆንኩኝ። ጭራሽ ይከብዳል። ብዙ ብዙ ነገር አለ። ከበደ እሱም ከባድ ነው። ብዙ ንባብ ነው። አዎ ከባድ ነው። ሽምደዳ ነው ብለሽ ነው። እሱም አለ። ሽምደዳ ሳይሆን አንደርስታንዲንግ ዘ ስቶሪስ። በቃ ከባድ ነው እሱ። ለኔ አሁን ፔሽንስ የለኝም። መሳሪያ መጫወት ነው ፈልገው። ጥናት ማጠናበት ወቅት ነበር። ስለዚህ ከዛ ያሬድ የመግባት ቾይስ እዛ ላይ ሊስት ላይ አልነበረም። እሺ የነበረው ኢኮኖሚ ሌሎቹ ናቸው። ባይ ቻንስ ኢኮኖሚክስ ደረሰኝ። ኢኮኖሚክስ ኤፍቢ ገባው። ኤፍቢ ገብቼ ተወሰነ ጊዜ ተማርኩ። ኮረቤቶን ከማለት እኮ ነው ያሬድ ዛውን ካ ከዛ ያው ያሬድ ኢንኮርፖሬትድ መሆኑን ከአዲስ አበባ ዩኒቨርሲቲ ጋር ኢንኮርፖሬሽን እንዳለው ሪሌሽንሺፕ እንዳለው ደረስኩበት። እሺ ከዛ ከኢኮኖሚክስ ዲፓርትመንት አፈንግጬ ወጥቼ ያሬድ ገባው ማለት ነው። በምንም በሆነ አይነት መንገድ አድርጌ ብቻ ገባው። የመጀመሪያ አመት ይያለ። አዎ ያሬድ ገባው። ያሬድ ከገባውም በኋላ ሁኔታውን ሳየው እኔ መማር የምፈልገው ጊታር ነው። እሺ ምን በቃ the closest thing ኤልያስ መልካን በጣም ወደው ስለነበር በጊዜው እሺ ቼሎ እንዳጠናቅ ነበር። ቼሎ ለመማር ነበር አትሊስት ድሉን ባገኝ በሚለው ነገር ግን ያው it all happened so fast like በዛው ሰዓት ውስጥ ነው ብዙ ነገሮች ነው happen ያደረጉት። አንደኛው ጓደኛዬ ዳንኤል የሚባለው ጓደኛዬ ይር በትበት ይላል ይሮራታል በጣምና ባይ ቻንስ የሆነ ስራ አግኝቶ አዩ ክለብ የሚባል ነበረ ካሳንቺስ እሺ መሳፍንት እዛ ስራ አገኘና እዛ ገባን ማለት ነው። እሺ አሁንታችሁ ምን እንግዲህ ይሄ ማለት ሳይሚልቴኒስሊ ልክ ያሬድ ስገባ ትምርት እንደጀመረ አዎ ሶ አዩ ስትገባ ለሊት ነው የምትሰራው። እሺ ያሬድ ለሰዓት ቀን ትምርት አለ የሁለት ሰዓት ላይ ትምርት አለ ማለት ነው። አዎ ፈጣለ ዛ ይገልጻው። ሶ ግዴታ መስራት ፈልጋለሁኝ እንዳልኩ ነው። አዎ ተነስቼ ሄዳለሁኝ ጥጋበኛ ነበርኩ። እሺ እዛ ሄዳለሁ ገባለሁ ያሬድ ገብቼ ክላስ ውስጥ ተኛለሁ ማለት ነው። ምክንያቱም ማታ ምን ደስ ደስ ሚክሰንስ አው ግን የምትፈልገው ነው አይቶት ነበር። አው መጫወት ነበር ብቻው እንትን ምንድነው ፈተና የኦሪንቴሽን ክላሱ ላይ ተምረን ከባድ ነበር በጣም ለኔ። ሳይሚልቴኒስሊ ከክለቡ ጋር እየሄደ አልችልም ነበር። ከቸርች እየተደበቅኩ ነው ክለብ ምገባው ብዙ ጥፋታት ተቻለ። ከዛ ያን ሁሉ ነገር አድርጌ ከያሬድ ሙዚቃ ትምህርት ቤት ኦሪንቴሽን ፈተና ላይ እሺ ተኛው ማለት ነው። አዎ ስተኛ ያው ፈተናው ላይ ጥሩ አልሰራው። እሺ ተባረኩ እንዳት አይ አላ አራተኛ ምናምን ይወጣት እንደዛም ሆነ። ከዛ አራተኛው እንደዚህ ወጣውኝ። ከአንድ እስከ ሶስት ፒያኖ ምርጫ ያገኛሉ ወይም ደግሞ በምርጫቸው የኔ መሳሪያ ይጠቀማሉ። እኔ ግሬዴ ስለማይፈቅድ ሊመረጥልኝ ሆነ ማለት ነው። አዎ ለከና ሊመረጥልኝ። አዎ ከዛ ምንድን ነበር ተባልኩኝ። ጀማ አለ የምርጫ ክብር አለ አስተማሪዎች ይሰበሰባሉ ይጠይቃሉ። በቃ የተለያየ ድል አንዱ ትሮምቦን ተማሪ ይሄ ሰፊ ስለሆነ ትሮምቦን ተማሪ ሁሉንም ቢቢዬ ምንድን ነበር ግን የምትፈልገው ብሎ አስተዋሳለኝ። አክሊሉ ዘውዴ በጣም ወደው ሳክስፎኒስት በጣም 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 ማከብረው አስተማሪያችን እሱ መረጠን ምርጫ ሰጠኝ።
ምንድን ነው ግን ልትማር ይፈልከው አይ እኔ እንደዚህ ኤልያስ በጣም ስለምወደው ጀምሮ ማር ይፈልከው ኦኬ እጅ ጣቴ ታስኪ ጣቴ ይታይ ተባለ ጣቴ ሲታይ አይ ይሄ ለቼላው አንተ ማማር ያለብህ ቫዮሊን ነው አይሉ እንዴ መስላል ወላ እንት ነው ለበቃ እኔ እሺ at least ሳክስፎን ላስተምርህ እኔ እናም ብሎ ለአድል ሰጥቶኝ ግን ኢንተረስቴድ ጊታር ላይ ስለነበር ጊታር ሰፋ ሰፋ እንዲል ጣት እንትን እንዲያርግ ይፈልጋል ቼሎን መረጥኩ በቃ ይሄ ነው እንደዚህ እንደዚህ ያደረገ ነው ያጠናው ግን ያሬድም ቢሆን አልቆየው ያሬዱስ ክላሲካል ነው ትምርቱ እኔ የሚፈልገው ከጊታር ጋር ኦሪንት ያደረገ ነገር ነበር እሱ ስላል ነበር በቃ ካሬድ ተባረረ ነው ያጣው ካሬድ ተባረረ ይሶታ ወደ ሌላ ነገር ስከባ ማለት ነው ወደምት ፈልገው የኢንተረስትን በጣም በቃ ያም አይሆን ከሆነ በሌላሴን መንገድ ፈልግ ነበርብኝ በተለያየ መንገድ ሰለብስ ባንዶች ውስጥ ምናምን ድል ያገኘው መጣው ባንድ ጊዜ ነው ሁሉ ነገር የመጣው ከትምርት ቤቶች የራሱን ትምርት ቤት ወደ መፍጠር ሄደ በቃ የሆነ ነገር ከፈለክሽ ያለውን ቀዳዳ በሙሉ ቦርቦርሽ አይቀርም አዎ ሌላው እንግዲህ ትልቁ ነገር የሙዚቃ መሳሪያዎችን ከመጫወትም ባሻገር አንተም ድምጽ ነገሮችም ደግሞ ከተወሰነም ደረጃ እንደደረስ እንሰማለን እስኪ ስለሱን እንጫወት ሚኬ የመጀመሪያ ሙከራ የነበረው ልጅ ያለው ሜሪ ጆይ የልማተራዶ ድርጅት የሚባል የሆነ ግሩፕ ሳይሆን እዛ ውስጥ የሙዚቃ ክበብ ነው የሚባለው ልክ እንደዛ አይነት ነገር ነበር እዛው ውስጥ አክቹሊ ነው መጫወት የምፈልገው ነገር የለም ሙዚቃ መሳሪያ ነበር መጫወት ፈልጌ ነበርው ነገር ግን የነበረው ኪቦርድ ብቻ አንድ ኪቦርድ ብቻ ነበር የነበረው ስለዚህ በተቻለ አቅም ለመጠጋት ስል ለምን ድምጽ አልሞክርም ማይክ ጂ ዘፈንኩ ኦኬ እንዴት ነበር የራስን ድምጽ ያስፈራል በጣም ያስፈራል ግን መጀመሪያ ጊዜ እንጂ አላረኩት ፍላጎቴ ማል ነበር ስለዚህ በቃ በሱ ትንሽ ጊዜ የዘፈንኩኝ አብሬ ይሰራ እንግሊዘኛ ዘፋኝ ነኝ ነው ይገባ ግን እኔ እንደው ደበረኝ ወጣው ሰውት ደበረኝ ወጣው ከዛ በቃ መሳሪያ ማግኔት ኦፕሽናል ነበርም ሌላ ሰው ስለነበረ ተየውጣው ከሁለቱም አዎ ከመርጃ ወጣው ከዛ በኋላ ዘፈኑን እንግዲህ ይሄን ሁሉ ነገር ምናገር ከቤተ ክርስቲያን እየተደበቁ የሚደረጉ ነገሮች ናቸው። ያ ታሳውስ ይሆን ሙዚቃውን እየተጫወከው ሙዚቃ? ጭራሽ ደብረኝ ወጣው ነው ታሳውሰው ምን? ከዛ በኋላ ነው ግን እስቲ ለምን አልሰራም ብዬ ወስኜ ከሆነ አመታት በኋላ አይ ቲንክ ይመስለኛል ዘሪቱ ነበረች እንደውም አንድም አበረታች ነበረችው። እሺ ለምን አልሰራም ምናምን ስትለኝ ጀመርኩኝና የሆነ መስመር ላይ ያደረስኩት ከዛ በኋላ ቢዚ ይሆንኩ ከዛ የሆነ ይሄድኩኝ እንደገና ቢዚ ይሆንኩና ፉሊ አቴንሽን መስጠት አልቻልኩም ተበታተነብኝ በዛ ምክንያት በጣም ዘገየ እየሰራው ነበር ለጊዜው ግን ያው ስራው በጣም ስለሚጫን የኛ ስራ ተከባድ ስለሆነ አክስ ሆልዳ ምን ያህል ደረሱ ያላለቁም ቢሆንም ለራስ ያለቁም ካሉ አለ ዘፈን አለ ብዙ ዘፈን አለ አንድ አልበም ይሆን አዎ ልቅልቅ አይደለም ይሄን ኮንፊደንስ እንዲሰማኝ የሚያደርግ አይነት አካሄድ አይደለም ግን እየሰራው ነበር አሁን እኔ ቤሴን ህይወቴን በዘፋኝነት አይደለም መግፋት የምፈልገው በጣም ማከብረው ሙያ ነው ለጊታር የሰጠውትን ያክል ዴዲኬሽን ለዘፋኝነት የሚመስጠት ግዴታ እንዳለብኝ ይገባኛል እሱን ደግሞ አልሰጠውም ስለዚህ ድምጼ ቢበላሽ ምንም ያው ይደብረኛል ሲል ግን ሚኬ ከቻል ትንሽ ብንሰማው የማስታወቂያ ስራዎች የማስታወቂያ ላይ ያው ዘፍኛለሁ እሱ አለ ልክ ነው አዎ ይሄ መደበኛው ላይ አይደል መደበኛው ላይ ትንሽ ድምጼ እንስማው ኑ አብረን ገንባ አብረን ገንባ ኑ ኑ አብረን ገንባ አብረን ገንባ እንትን ታቆታለች አዎ ብዙ የማስታወቂያ ስራዎችን ሰርታ በጣም ብዙ በተለይ ከዘሌማን ኮሚኒኬሽንስ ጋር ብዙ ሰርቻለሁ ዘላለም ወልደማርያም ወንድሜ እሱ ብዙ ደግፎኛል ማስታወቂያም በጣም ብዙ ከሱ ጋር ነው የሰራ ነው ጎበዝ ፕሮዲውሰር ነው ትልቅ ድርጅት ነው በጣም ማከብረውም ድርጅት ነው እሱ ጋር ብቻም ሳይሆን ሌሎች ድርጅቶችም አሉ አብረውኝ ግን ማጆሪቲ ስራዎችን የሰራሁት ከሱ ጋር ደስ ይላል በጣም
በጣም አሪፍ ድምጽ እኮ ነው ለምን እንደፈራ አላውቅ ያሰብኩኝ ነው አንድ ሲንግል ምናምን ለማድረግ አው በጣም ደስ ይላል ቀለል ባለ መንገድ ይሄ ዘፋይ ምናምን አይደለም ያሳየን ዝም ብለህ ግን አታቆም እኮ ሰው ጋር ሲደርስ የሚኖረው ሪስፖንስ ነው አታቆም ኮድዱት ተሰየው ኢንጆይ ያድርጉት ግን ነይ ጀስት ብሰራው ምን አለበት በሚለው ነው እንጂ በዛ ቤስ አርጌ ምናምን አይደለም አሜሪካ ሲልቨር ስፕሪንግ የሚገኘው Global Vitality Clinic የሚሰጣቸው የህክምና አገልግሎቶች የውስጥ ደዌ የአእምሮ ህመም የክብደት መቀነስ ህክምና አገልግሎት ይሰጣል። አሜሪካ ለምትኖሩ ኢትዮጵያውያን ጥሩ ዜና አለው። ከሚሰጣቸው የተለያዩ የህክምና አገልግሎቶች በተለይ ኢንሹራንስ ለሌላቸው ሁሉ በተመጣጣኝ ዋጋ ሙሉ የጤና ምርመራ ያደርጋል። Global Vitality Clinic አንተ ግን በጣም ቆንጆ ሙዚቃ የምትለው ምን አይነት ሙዚቃ ነው ለምሳሌ? አሪፍ ሙዚቃ ብዬ እኔም ጠራው ያን ያህል ስፔሲፊኬሽን የለኝም ግን አሁን ለምሳሌ ከድም በቃ የተዋሃደ አሪፍ ግጥም አሪፍ ዜማ አሪፍ ቅንብር አሪፍ ሁሉም ነገር በቃ እና ውህደቱ ስሜትን መቆርቆር እስከቻለ ጀጅመንት የሌለው ከሆነ ለምሳሌ ስሜትን ማስተላለፍ እንጂ ሀተታ መንገር አስፈላጊ አይደለም ለኔ ሞር ኮንስ ኢሞሽን ላይ ኮንሰንትሬት ያደረገ ሙዚቃ አወጣለሁ ለኔ አሪፍ ሙዚቃ ብዬ የምጠራው ከኢሞሽን ጋር ኢንፋክት ኤኒ አርት ኢዝ ኢሞሽን ኤኒቲንግ ቅርጽም በለው ግጥም በለው ስዕልም በለው ሁሉም ነገር ከኢሞሽን ጋር ይያያዛል ሙዚቃም እንደዛው ማለት ነው ድምጽ ያረጃል እንዴ ሚኪ ድምጽ ፐርሴ ድምጽ ሳይሆን የሚያረጀው ሰውየው ያረጃል ኦፍኮርስ ሰውየው ፐርፎርም የሰውየው ፐርፎርማንስ እንደ ሰውየው አክሽን ይወሰናል ጋሽማሙድን አታይም እንዴ? አዎ። ስለዚህ ድምጽ እንደማያረጅ መታቀው ጋሽማሙድን ጥሩ ማሳይ ይመስለኛል። ጥሩ ኤግዛምፕል እና ስቴረም ስለልኩት። አዎ። እድሜ ሃዝ እድሜ ኢዝ ፖይንትለስ። እና ሌላው ነገር እንዴት ነው? ምን ያህል ነው የምትሰራበት ይመስለኛል? ምን ያህል ነው የምትሰራበት እዚህ ላይ? ልክ እንደማንኛውም ጡንቻ አካል ይሄም ስራ ይፈልጋል። በሆነ ጊዜ አንዴ የሰራህ ከሆነ በደንብ ነው እንጂ የሚያረጅልክ እድሜ ሳይሆን በፊት ያረጅልናል ይቀድማል ስለ አስቴር ግን በዚሁ ካነሳን አይቀር ከአስቴር ጋር መስራት ምን ይመስላል እኔ ከአስቴር ጋር በሙዚቃ ቅንብር አልሰራውም የአስቴር ጊታሪስት ግን ነኝ የአስቴር ግሩፕ ውስጥ ጊታሪስት ነኝ አዎ በጣም ሾክ የምታደርግ አርቲስት ናት ምንም ነገር ያምርባታል አሁን በሰዓት ብዬ ማምናት ሰራት ሙዚቃ ካቅም በላይ ታውቃለች ከምትገምቱት በላይ ታውቃለች በጣም የምትገርም ፐርፎርመር ናት ኢንፋክት ዋን ኦፍ አ ካይንድ በጣም ስለ ስሜት አይደል ያወራ ነው ተደነግጣለ ሪሄርሳል ላይ ብታያት እሺ እንደንትን ነው ማያት በቃ በጣም ነው ወዳት ማለት በቃ as if she's family ይሄ በጣም ከባድ ሪሌሽንሺፕ ነው ያለኝ የእንትን ሪሌሽን ነው ያለኝ ከሷ ዘፈሮች ጋር ያለኝ ሪሌሽንሺፕ ከባድ ሶ በጣም ነው ሪስፔክት ማረጋት እናም ደግሞ አሳማኝ አርቲስት ናት ብዙዎቹ እንደዛ ናቸው ፍቅር አዲስን ብትሄድ አሳማኝ አርቲስት ናት በደንብ እና ነው አያሳማኝ አርቲስቶች ናቸው ሁሉም እንደውም እነሱ በቃ ትልልቆቹ በሙሉ ለፍተው ያመጡት ነገር ነው በድል የሚባል ነገር የለም በእኛ ጊዜ ግን ቴክኖሎጂም አለ ድገፋለች ምናምን ከስለ ድምጽም ስለ ቅንብርም ቅንብር ላይም ያለነው ልጆች አሁን we are fortunate በብዙ አይነት መንገድ ስራችን ትንሽ መለስ ባለ መንገድ ቀልዋል when it comes to በድሮ ቴክኖሎጂ ቢሆን አሁን እንደምንሰራው ሰራ ማለት ግን በዛ ጊዜ የነበሩት ሙዚቀኞች በነበራቸው ውስን ቁጥብ ነገር ብዙ ነገር ማድረግ ይችላል ያ ስሜትን መግዛት ይችላል ስሜት መግዛት አዎ ያ ጀነሬሽን በተቀላላ ዛሬም እንሰራሱ ነው ቆንጆ ስራ ለማውጣት መጨነቅ አለብሽ መስራት አለብሽ ወደ ኋላ አለው ወደ ፊት አለው ምናምን አይደል ስንደጋሩ እናንተ ምትሰሙት አንድ ዘፈን ግፋቢል 3 ከግማሽ 4 ለወራት ኢንፋክት ለአመታትም ጊዜ የሚወስድበት ጊዜ አለ በጣም ዴቨስቴቲንግ የሆነ ስራ ይጠይቃል ስለሌላ ህይወት እስኪ እናውጋ የቤተሰብ ህይወት ምን ይመስላል የቤተሰብ ህይወት ሚኪ ቤተሰብ ህይወት እግዚአብሔር የተመሰገነ ይሁን አሪፍ ነው አግብቻለሁ የአንድ ልጅ አባት ነኝ
አንድ የመጣ ነው እሰይ ተመስገን አሰይ በጣም ከባድ ነው እሱ ማለት በጣም ምርጥ ባለቤት ስላለችኝ እንጂ ብዙ ብዙ ነገሮች አሉ ሀስል የሚያረጉ ነገሮች ብዙ ጊዜ ነኝ ስቱዲዮ ውስጥ ነው ማሳልፈው ረጅም ድሜ ያለቀው ስቱዲዮ ውስጥ ነው ከመኖሪያ ስፍራ በጣም ይራራቃል አዎ ያው ስራና ቤት አንድ ላይ መሆን አይችልም አይችልም ማለት ነው መሆን አይችልም ቢደረግ አሪፍ ነበረ መመርጣውም ነበረ ግን አይሆንም ብዙ ለፍሪደም አብሮ ለሚሰራም ሰው እናም አዎ ነፃነቱን መስጠት መቻል አለበት ማን ትባላል ሰው ለቤት ሰብለ ምን ይለት ጋቱ ትባላል አዎ ገጣሚናት ግጥም ጽፋለች በሊትሬቸር ነው የተመረቀችው በጣም ኃይለኛ ክሪቲክ ናት ስራዎች ጽፈልኛለች አንዳንድ ጊዜ መጽሐፍ እየጻፈች ነው አሁን እየጻፈች ነው አዴ ግጥም እንጠብቃታለን አቀዳሚ ከሳለይ በመጽሐፍ አንዴ ስደርስ ተመጣለች አዎ እሷም ወደዛ ወደዚህ ትላለች አሪፍ ነው የሷ ብቻ ሳይሆን ቤተሰቦቼም እናት አባቴ ወንድሜ አሉ እነሱም ለነሱ መስጠት የነበረብኝ ጊዜ አልሰጣቸውም ባግባቡ የልጅንቱ ግን ያው እዚህ ስራ ላይ ስካለ ድረስ እኔ ብቻ ሳልሆን ሌሎችን ጓደኞቼ ያንን መስዋዕትነት ከፍለዋል ልጅ ሙዚቃ ማዳመጥ ይችላልበትን ሚላን በጣም አደገኛ ድምጻዊ ናትውላ እሺ ተስተካክለች ገና አያያዟ ምናም ጆሮዋ ይገርማ 7 አመቷ ነው ሙዚቃ ትምህርት ትቀስ ይያልን ያስተማርናት ነው ኪቦርድ ትንሽ መጫወት ይችላልች እሺ እየመጣች ነው አዎ ለደምሳዊ ተበቃለ የጥበብ ቤት ነው ማለት አዎ ከዚህ በኋላ አዎ ጻሻለ ቀናባር ያለ ይሆናል ብሎ ይገመታል አዎ አሪፍ ነው በጣም ደስ ይላል ሚኪ አሪፍ ቆይታ ያደረግን ነው ወደ ማጣቀለሉ ነው ግን ከዛ ፊት የሚኪ ቀለም የሚባል አንተም ይሄ ነው ቀለም ነው የምትለው ሰዎችም ይሄ ሚኪ ቀለም ነው የሚሉ ነገር መጥቷል አለ ወይ የትኛውስ ነው ላይክ አሁን የሌሎች አቀናባሪዎች ልክ ሙዚቃው ሲሰማ ይሄ ከሌ ቀለም ነው እንድልክ እንደሚባለው አይነት ያመጣው ነገር አለ አንተ ሴትኛው ነው ትላለ ፖፑላር ሊሆን ይችላል ወይም ደግሞ ሰው ሊወደው ይችላል በገመትኩት ልክ ወይም ባሰብኩት ልክ ሰራለው የማን መሰለ ብዙ ቦታ አልሰጠው የራሴን ግን ቶን ግን through that process የራሴን ቶን ያመጣው ይመስለኛል አሁን ይሄን እሱን ይሰራው ተብሎ ለመገመት ሚቻል ይመስለኛል በጣም ሲሚል ቆይታ ነበር በጣም አመሰግናለሁ አክብራችሁ ስለ ነገር ካለ ግን እድሉን እስጥ እሺ አክብራችሁ ስለጋበዛችሁኝ በጣም አርግ ያመሰግናለሁ እየተፈጠረ ያለው ነገር በጣም ያሳዘነኝ ያሳፈረኝም ነው የኔ ጄኔሬሽን እየተበደለ ነው ይሄ ጄኔሬሽን እየተበደለ ነው የሚያዳምጥ ካለ ቢያዳምጥ መልካም ይመስለኛል አሁን በዚህ ሰዓት ሁሉም በድሜው ያደረጋቸው ነገሮች ናቸው ዛሬ ላሉበት ነገር ያደረሳቸው ሁሉም በድሜው ሰርቶ ሁሉም በድሜው ለፍቶ በብርታቱ ዘመን የሰራውን ነገር ነው ዛሬ ያጨደ ያለው እነሱ ማንንም ሰው ከዚህ በፊት የመሩትን ሰዎችም ፖለቲከኞችም አርቲስቶችም ማንንም ሰው በድሜያቸው ያደረጉት ነው ያውቃሉ አሁን ይሄ ጄኔሬሽን የዚህ ጄኔሬሽን ታይም ነው የነሱ ታይም አይደለም የነሱን ታይም ጨርሷል በድሜያችን ባይቀልዱብን ደስ ይለኝ መተው ነው የምንፈልገውኛ ማለፍ ነው የምንፈልገውኛ ወደፊት መራመድ ነው የምንፈልገውኛ አጉል የፖለቲካ ጥቅም ሁሉም ላይ ጣት ቀሳሪ ነው ማንንም ወደ ራሱ ጣቱን የሚቀስር የለም እነሱ ላልተቀባቡበት ግን እኛን ባያበጣብጡን ደስ ይለኛል እቺ ሀገር ናት ያለች ነገር ሌላ ሀገር የለንም የትም ወስዶ አይደብቁንም እኔም ልጆች ወልጃለሁ ልጄን ወልጃለሁ ልጄን ማሳደግበት ቦታ ፈልጋለሁ እና በጣም ይሰለቻል በጣም ይመረናልኛ ከሀገራችን ወጥተን መዝናናት አንችልም ወጥተን መስራት አንችልም ኤክስፕሎር ማድረግ አንችልም ሁላችንም ተፈራርተን የጎርጥ የታየን ነው የኖርን ያለ ነውና እነሱም ልጆች አሏቸው የደሃናት የሌላ እናት ልጅ ይላት የሷ ልጅ አይደለም እንደዚህ መበጣበጥ እንደዚህ እንትን መደራረግ ለበጎ ነው የሚለኝ አለ የምሰማው አለ
ለበጎም አይ ዶንት ኬር ይነገር እንዲቆም ነው የምፈልገውኛ የሚቆመው ደግሞ ማን እንደሆነ ሁሉም ስራው የስራ ድርሻው ከመንግስት ጀምሮ ተቃዋሚ ነን ከሚሉት ሁሉም መጀመሪያ ወደ ራሳቸው እስኪ ይጠቁሙ ከዛ የጥፋ ቅንነት ትንሽ ቢኖር ኖሮ ይሄ ሁሉ ነገር በጣም በትንሽ ነገር ሶልቭ የሚደረግ ነገር ነበር የት ላሳድግ ልጄ ነው ስጄ ከነገ ዛሬ ምን ሊፈጠር ነው የተባለ ሰቀቀን ላይ ነው ሁሉም ሰው ያለው ኑሮ መሮት አሉ እሺ አሁን ምን አይነት ሙዚቃ ልስራ የትኛውን ስሜት ልናገር መደገፍ አልችልም መቃወም አልችልም ዝም ማለትም አልችልም ስለዚህ ምን ላርግ እኔ የኢትዮጵያ ህዝብ ነኝ አንድ ህዝብ አካል ነኝ የትኛውን ብሔር አይመለከተኝም የትኛውም አስተሳሰብ የፖለቲካ አስተሳሰብ ሁሉም የኔ ነው ሁሉም ይወክለኛል እኔ ኢትዮጵያዊ ነኝ የዚህን ትውልድ እድሜም አትጨርሱ ከግራሚ ከሰዓት የሻይ ሰዓት ጋር ስላረከው ቆይታ በድጋሚ ልናመሰግን እንወዳለን እንግዲህ ከሙዚቃ ሰው ሚካኤል ኃይሉ ወይም ደግሞ ሚኪጃኖ ጋር ያደረግነው የሻይ ሰዓት ፕሮግራማችንን ይመስላል ወደ ቀጣይ የግራሚ ከሰዓት ፕሮግራሞቻችን እናልፋለን አብራችሁ ቆዩ We'll be right back.